ሀገራዊና ጂኦፖለቲካዊ ጉዳዮች ላይ ምክክር በማድረግ ከብልፅግና የሥራ አስፈጻሚ ኮሚቴ የተላለፈ መልዕክት የተከበራችሁ የኢትዮጵያ ልጆች የተከበራችሁ የኢትዮጵያ ወዳጆች ክብራትና ክብራን ሀገራችን ኢትዮጵያ የምትገኝበት ጂኦፖለቲካዊ ከባቢ ዛሬም እንደ ትናንቱ የዓለም አይን ማረፊያ ሆኖ ይገኛል። ከሜዲትራኒያ ባህር ቀጥሎ በዓለም ታሪክ ላይ በሚደረጉ የንግድና ልዩ ልዩ እንቅስቃሴዎች የሚጠቀሰው ቀይ ባህር ነው። በዚህ ቀጠና ላይ የበላይነት መያዝ በዓለም አቀፍ ፖለቲካና ኢኮኖሚ ላይ ትልቅ ትርጉም እንዳለው ይታመናል። እናም ብዙ ሀገራት ከሌላ የዓለም ዳርቻ መጥተው በቀይ ባህር ዙሪያ የጦር መንደሮችን ከመመስረት ወደቦችን ከማልማት የንግድ መስመሮችን ከመዘርጋት ባለፈ በቀጠናው ፖለቲካ ላይ እጃቸውን ከማስገባት ተቆጥበው አያውቁም። ኢትዮጵያ ደግሞ ከቀይ ባህር ጋር አብራ የተፈጠረችና የኖረች ሀገር ናት። ከጥንት ጀምሮ በቀይ ባህር ሲደረግ በነበረው ፖለቲካዊ ወታደራዊና የንግድ እንቅስቃሴ ላይ ጉልህ ሚና ነበራት። የኛን ተሳትፎ ከሌሎች ሀገራት ለየት የሚያደርገው የፍላጎታችን ምንጩ ከቀይ ባህር ጋር ካለን ቅርበት ጋር የተያዘ መሆኑ ነው። ብንፈልግ እንኳን ከቀይ ባህር ፖለቲካ ልናመልጥ አንችልም። እንደ መጥፎ እድል ሆኖ አንዳንድ አካላት ቀይ ባህር ላይ ያላቸው ፍላጎት የሚሳካ የሚመስላቸው ሀገራችን ስትዳከም ነው። ይሄ ደግሞ እንደ ሉዓላዊ ሀገር በፍጹም ተቀባይነት የለውም። የሀገራችንን ጥቅም በኃይል ወይም በዲፕሎማሲ ተጽዕኖ የማጣት ምንም አይነት ፍላጎት እንደሌለን መታወቅ አለበት። እኛ እንደ ሀገር ከቀይ ባህር ጥቅም ለማግኘት ስናቅድ ከሁሉም ጎረቤቶቻችን ጋር በሰጥቶ መቀበል መርህ ተስማምተን እንጂ ከማናቸውም ጋር እሰጥ አገባ ውስጥ በመግባት አይደለም። የጋራ ፍላጎቶቻችንን በጋራ ለማሳካት ተግባብተን በሰላማዊ መንገድ እንደምንሰራ የዲፕሎማሲ ታሪካችን ምሳሌ መሆን ይችላል። ሌላው ኢትዮጵያ በቀይ ባህር አካባቢ ካላት ጂኦፖለቲካዊ ጠቀሜታ ባለፈ የአባይ ዋና ምንጭ በመሆኗም የአፍሪካን ቀንድና የሰሜን ምስራቅ አፍሪካን ሁኔታ የመወሰን አቅም አላት። ከግሪክ ስልጣኔ ዘመን ጀምሮ አውሮፓውያንና እስያውያን ኢትዮጵያን ለማግኘት ከተጉበት ምክንያቶች አንዱ የአባይን ምንጭ ለማወቅና ለመቆጣጠር እንደሆነ የታሪክ መዛግብት ያስረዳሉ። በእነዚህ በሁለት ጂኦፖለቲካዊ ምክንያቶች የተነሳ ኢትዮጵያ በአፍሪካ ቀንድ ብሎም በአፍሪካ አህጉር ደረጃ ጠንካራ የሆነች ከመጣች ጥቅማቸው የሚነካ የሚመስላቸው አካላት ስጋት ውስጥ ሊገቡ እንደሚችሉ ግልጽ ነው። ነገር ግን አንድ መታወቅ ያለበት ሀቅ ድሮም ሆነ ዛሬ ኢትዮጵያ የሌሎች ጥቅም ላይ ምንም አይነት ስጋት የመፍጠር ዓላማ የላትም። በተመሳሳይ የሀገራችን ጥቅም ላይ ሌሎች ተጽዕኖ እንዲፈጥሩብንም አንሻም። ለውጡን ተከትሎ በቀጠናው የተረጋጋ ሁኔታ እንዲፈጠርና በቀጠናው ያለን ግንኙነት እንዲጠናከር የሰራናቸው ስራዎች አሉ። ከኤርትራ ጋር ያለን ግንኙነት መታደሱና በአጠቃላይ በቀጠናው ላይ የፈጠርነው መልካም ግንኙነትና ትስስር ቀጠናውን ለሚታዘቡ ኃይሎች ደስ የሚያሰኛቸው ጉዳይ እንዳልሆነ እሙን ነው። ሀገራችን ኢትዮጵያ በቅርቡ ከሱዳን ጋር የገባችበት ሁኔታ ከነበረን መልካም የሆነ የረጅም ዘመናት ግንኙነት አኳያ ሲፈተሽም ፈጽሞ መፈጠር የሚገባው እንዳልሆነ ግልጽ ነው። አሁንም ቢሆን ለዘመናት የቆየ በጎ ግንኙነት ታሳቢ በማድረግ በድንበር አካባቢ የተፈጠረውን ችግር በሰላማዊ ሁኔታ ለመፍታት እንሰራለን። ሱዳኖችም ከመስፋፋትና ከጠብጫሪነት ወጥተው ለሰላማዊ መፍትሄ እንደሚቆሙ ተስፋችን ነው። የኢትዮጵያን ስልጣኔ ማየት የማይሹ አካላት ዋናው ዓላማቸውም ደካማ ኢትዮጵያ መፍጠር ነው። ለዚህ ደግሞ ሶስት መንገዶችን ይጠቀማሉ። ኢትዮጵያን በተገኘው አጋጣሚ ሁሉ ከጎረቤቶቿ ጋር በጦርነት መማገድ፣ የኢትዮጵያን ኢኮኖሚ ማዳከምና ኢትዮጵያውያንን በአካባቢና በእምነት ማጋጨት ናቸው። ከጥንት ዘመናት ጀምሮ ኢትዮጵያ በሺዎች የሚቆጠሩ ጦርነቶችን ከባድ ወራሪዎች ጋር አድርጋለች። የነዚህ ጦርነቶች ዋና ዓላማ ሀገሪቱ ፋታ አግኝታ የስልጣኔ መንገዶቿን እንዳትከተል ማድረግ ነው። በእርግጥም ጦርነቶቹ በተወሰነ አድክመውን አልፈዋል። ከጦርነቱ ባሻገር የኢትዮጵያን የንግድ መስመሮች በመያዝ ከባህር በር ውጭ በማድረግና ዓለም አቀፍ ብድርና እርዳታ አግኝታ ታላላቅ ፕሮጀክቶችን እንዳታካሄድ እንቅፋት በመፍጠር የሀገሪቱን ኢኮኖሚያዊ እድገት ለማሰናከል ጥረት ተደርጓል። የአባይ ግድብንም ሆነ ሌሎች ግድቦችን ለመገንባት ኢትዮጵያ በታሪኳ ያደረገቻቸው ጥረቶች ያልተሳኩበት አንዱ ምክንያት ይሄው ነበር። ከአባይ ወንዝ ተገቢውን ጥቅም ማግኘት እንዳንችል ካደረጉ ምክንያቶች መካከል ለፕሮጀክቶቹ ማስፈጸሚያ የሚውል ገንዘብ እጥረት፣ የእርስ በርስ ጦርነትና የዓለም ፖለቲካ ተለዋዋጭ አሰላለፍ የሚጠቀሱ ናቸው። አንዳንድ ኃይሎች በኢትዮጵያ ላይ በጎረቤት ሀገራት የሚቃጡ ጦርነቶችን በመቆስቆስና በመደገፍ በሀገር ውስጥ የፖለቲካ አማጽያንን በመደገፍና የእርስ በርስ ጦርነትን በማቀጣጠል ለጋሽ ሀገራት የገንዘብ ድጋፍ እንዳያደርጉ በመጎትጎት አባይን እንዳንጠቀም የሚቻላቸውን ሁሉ ሲያደርጉ እንደነበር ይታወቃል። በኢትዮጵያ ላይ ሁለንተናዊ ጫና ለመፍጠር በሰብአዊ ድጋፍ ተደራሽነት ስም እንዲሁም በሰላምና በሰብአዊ መብት ስም ተጽዕኖ ሲደረግ ይታያል። ለውጡን ተከትሎ የሀገር በቀል ኢኮኖሚ ማሻሻያ ስናደርግና የፖሊሲ ነጻነታችንን ለማስጠበቅ ስንንቀሳቀስም እግራችንን ከሚጎትቱ አንዱ በዲፕሎማሲ መልኩ የሚመጣ ጫና ነው። እኛ በአሸባሪነት ለመፈረጅ የተገደድንበት የጁንታ የጥፋት እንቅስቃሴ የዲፕሎማሲ አጋሮቻችን በቀላሉ ተመልክተው ጫና ሲያደርጉብን ይታያል። የመጨረሻው ምጥ ልጁ የሚወለድበት ነው። አባይን በራሳችን ገንዘብ ገንብተን ወደ ፍጻሜ ማድረሳችን
በቀይ ባህር የነበረንን ተጽኖ ፈጣሪነት ለመመለስ ተክተን መስራታችን ከኤርትራ ጋር የነበረን የተበላሸ ግንኙነት አድሰን ቤተሰባዊነት መመስረታችን የጁንታውን ጦርነት እነሱ ባልጠበቁት መንገድ ባጭር ጊዜ ውስጥ ባሽናፊነት መወጣታችን የራሳችንን ኢኮኖሚ ለማሳደግ የ10 አመት ሀገር በቀል የኢኮኖሚ ማሻሻያ መንደፋችን የህዝቦችን አንድነትና ትብብር በማቀንቀን ወደ ጠንካራ ሀገርነት መጓዛችን ያላስደሰታቸው ኃይሎች እንዳሉ ግልጽ ሆኗል። ይህ ወቅት ኢትዮጵያውያን ሁለት ነገሮችን ለይተው በጽናት የሚቆሙበት ጊዜ ነው። የውስጥ ጉዳያችንና የውጭ ጉዳያችንን የውስጥ ጉዳዮቻችንን በክርክር በሊቅ አንድርድርና በውይይት የምንፈታቸው ናቸው። የተፈጠሩት ባንድ ለሊት አይደለም፣ የሚፈቱትም ባንድ ለሊት አይሆንም። እኛ የዘመናት ችግር ወራሾች ነን። እዳ ያለበት ሰው ሁለት ነገር እንዲሰራ ይገደዳል። ባንድ በኩል ያልነበረበትን ዘመን እዳ ይከፍላል፣ በሌላ በኩል ደግሞ አሁን በዘመኑ የገጠሙትን ችግሮች ይፈታል። እኛም የገጠመን ይሄው ነው። የጊዜ ጉዳይ ካልሆነ በስተቀር የውስጥ ችግሮቻችንን መፍታታችን አጠራጣሪ አይደለም። የውጭ ፈተና ግን ጊዜ የሚሰጠን አይደለም። የመርከቧ ተሳፋሪዎች መከራከርና መፎካከር የሚችሉት መጀመሪያ መርከቧ ካለች ብቻ ነው። እየሰጠሙ መብትም ውይይትም ክርክርም ድርድርም ትብብርም ፉክክርም የለም። የሀገርም ጉዳይ እንዲ ነው። አባቶቻችን የሀገራችንን ነጻነትና ሉዓላዊነት አስከብረው የኖሩት የሀገራቸውን የውስጥ ችግሮች ሳይፈትኗቸው ቀርቶ አይደለም። በአሁን ወቅት በሀገራችን ውስጥ የገጠሙን ግጭቶች የዜጎች ሞትና መፈናቀል እንዲፈጠር ያደረጉ ያሉ ኃይሎች ለሀገራችን ሰላምም ሆነ ለዜጎቻችን ህልውና ስጋት በማይሆንበት ደረጃ በቁጥጥር ስር የመዋልና የህግ የበላይነትን የማስከበር ስራ ተጠናክሮ ይቀጥላል። ዛሬም ከግራና ከቀኝ የተቃጣብንን አደጋ ለመቀልበስ ቀልብሰንም ወደ ጀመርነው የስልጣኔ ጉዞ ለመገስገስ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን የምንቆምበት ወቅት ነው። በተለይም ከፊታችን ያሉብን ሁለት ሀገራዊ ተልእኮች በሚገባ በመወጣት ኢትዮጵያ ልጆቿ እንዳሏት ማረጋገጥ አለብን። ሁለቱ ሀገራዊ ተልእኮች የዳሲዮን ግድብ ሁለተኛ ሙሌት ማከናወንና ሀገራዊን ምርጫ በስኬት ማጠናቀቅ ናቸው። ሁለቱም የኢትዮጵያንና የኢትዮጵያውያንን የነገ ዕጣ ፈንታ ይወስናሉ። ስድስተኛው ሀገራዊ ምርጫ ሰላማዊ ዲሞክራሲያዊ ሆኖ ለመጠናቀቅ የመጨረሻው ምዕራፍ ላይ ደርሰናል። የተወዳዳሪዎችና የመራጮች ምዝገባ ተከናውኖ ምርጫ ቅስቀሳና ሌሎች ለምርጫው የሚያስፈልጉ ተግባራት ተፈጽመው ከሞላ ጎደል አሁን የቀረው የድምጽ አስተጣት ሂደት ነው። ይህንን በስኬት ማጠናቀቅ ለሀገራችን ትልቅ ድል ይዞ ይመጣል። ኢትዮጵያ ወደ ዲሞክራሲያዊ ስርዓት ግንባታ የምታደርገውን ሽግግር አንድ ደረጃ እንደሚያሳድገው ምንም ጥርጥር የለውም። በዚህ አጋጣሚ ምርጫው ዲሞክራሲያዊና ታማኒነቱን ጠብቆ እንዲፈጸም ሁሉም አካላት ርብርብ እንዲያደርጉ ያላሰለሰ ጥሪያችንን እናቀርባለን። በመንግስት በኩል የተጀመሩ የህግ የበላይነትና ሰላምን የማስከበር ስራዎችን አጠናክሮ ይቀጥላል። በተለያዩ አጋጣሚዎች የተፈናቀሉ ዜጎቻችንንም በፍጥነት ወደ ቀያቸው እንዲመለሱ የተለያዩ አካላትና ህዝባችንን በማስተባበር ይሰራል። መንግስት በትግራይ ክልል የጀመረውን የመልሶ ግንባታ ስራና የሰብአዊ ድጋፍ ከአጋሮቹ ጋር አጠናክሮ የሚቀጥል ይሆናል። የእምነትና የብሔር ልዩነቶቻችንን እንደ ጸጋ ብቻ በመቁጠር አንዱንን እንደ ብዙ ብዙ ሆነን እንደ አንድ በመንቀሳቀስ የጀመርናቸውን ፕሮጀክቶች ሁሉ በተገቢው ደረጃና ፍጥነት በማጠናቀቅ ከቃል ይልቅ ለተግባር ቅድሚያ በመስጠት የመከላከያ ኃይላችንን በሙሉ አቅም በመደገፍ የፖለቲካ አመራሮቻችንን በሀገራዊ ተልእኮ ላይ እንዲያተኩሩ በማድረግ በተለያዩ የዓለም ክፍሎች የሚኖሩ ዲፕሎማቶቻችንን ሀገራችንን በዓለም መድረክ በብቃት መወከላቸውን በማስከበር ትውልድ ኢትዮጵያውያንና የኢትዮጵያ ወዳጆች ኢትዮጵያን መውደዳቸውን በአመቺ መንገዶች ሁሉ እየገለጹ ከኢትዮጵያና ከህዝብ ጎን መሆናቸውን በማሳየት በኢትዮጵያዊነት ስሜት አንድ ሆነው እንዲቆሙ ጥሪ እናደርጋለን። በዚህ አጋጣሚ ከህዳሴ ግድባችን ጋር በተገናኘ ኢትዮጵያ ማግኘት ያለባት ጥቅም እንዲጠበቅ አንደበት ሆናችሁ የሀገራችን ድምጽ እንዲሰማ ለሐቋ ስትሉ በዓለም አቀፍ መድረኮችና በመካከለኛው ምስራቅ ሚዲያዎች ላይ እየሞገታችሁ ያላችሁ ብርቅዬዎች ኢትዮጵያ ለእናንተ ትልቅ ክብር አላት። የሀገር ልጅነታችሁን ከስም ባለፈ በተግባር አስመስክራችኋል። ከሀገራዊ ሉዓላዊነታችን ጋር በተገናኘም የሚገጥሙንን ተጽዕኖዎች በሙያችሁና በድምጻችሁ እየመከታችሁ ያላችሁ የኢትዮጵያ የቁርጥ ቀን ልጆች እናት ሀገራችን በጦር ሜዳ ላይ ጀብዱ ከፈጸሙላት ጀግኖቿ ለይታ አታያችሁም። ታሪክም ሲዘክራችሁ እንደሚኖር ጥርጥር የለውም። የብልጽግና የሥራ አስፈጻሚ ኮሚቴ ግንቦት 20 2013 ዓ.ም አዲስ አበባ።